በአዲስ አበባ ከተማ ከቅርብ ጊዜያት ወዲህ የግብርና ምርቶች ዋጋ አላስፈላጊ ዋጋ ጭማሪ ማስከተሉን ተከትሎ ሸማቾች ቅሬታቸውን እያቀረቡ ይገኛሉ። ይህንን ለመቅረፍም የተለያዩ እርምጃዎች እየተወሰዱ የሚገኙ ሲሆን በተመረጡ አደባባዮች የሚካሄዱ የሳምንቱ መጨረሻ ቀናት ንግዶች ይጠቀሳሉ። በሰርቤት አደባባይ ምርቶቻቸውን ይዘው የቀረቡት የኦሮ-ፍሬሽ አትክልትና ፍራፍሬ አክሲዮን ማህበር መርቅ የከፈቱት የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ ይህን መሰሉ አቅርቦት ህገወጥ ደላሎችን በማጥፋት የዋጋ ንረትን ይከላከላል። በንግድ ስርዓታችን ውስጥ ችግር እየፈጠሩ የሚገኙ አካላትን በመሰረታዊነት በማስወገድ እንደ ኦሮ-ፍሬሽ ያሉ ማህበራትን በማበረታታት ህዝባችን ተጠቃሚ እንዲሆን ምርትና ምርታማነትን ማሳደግ አለብን። አርሶ አደሮቻችንም ምርታችሁን እዚህ አምጥታችሁ ያለ አገልግሎት ክፍያ መሸጥ ስለቻላችሁ እንኳን ደስ ያላችሁ። ምርቶቻቸውን ለገበያ ያቀረቡ አምራቾችና ተጠቃሚዎችም ይህን መሰሉ የገበያ ትስስር ያለው ጠቀሜታ ብዙ ነው ይላሉ። ገበሬን ምርት እስከ ዋናው ሴንተር አድርሶ ገበያን የማረጋጋት የኛ ዋና አላማችን ነው። እሱ ደግሞ ገበሬው በሰፊው ገበያ ሲያገኝ ያመርታል። አይ ሁለተኛ ደግሞ ያመረታውን የደከመበትን ዋጋ ተጠቃሚ እንዲሆን ያረጋዋል። ሸማች ደግሞ ከነጋዴ ገዝቶ እንዳይበላ ኮስቱን እየቀነሰ በተመጣጣኝ ዋጋ አግኝቶ ኑሮን ይመራበታል ማለት ነው። ሸማችና አቅራቢ ድሮም ተራርቆ የነበረው በአቅራቢውና በሸማቹ መካከል አይደለም፣ በመካከል የነበረው ደላላ ነበረ። ደላሎቹን አሁን ከመሃል አውጥተው አምራቹ በቀጥታ ከሸማቹ ጋር መገናኘቱ ትልቅ ነገር ነው ለኔ። ልዩነቱ አንደኛ ፍሬሽነቱ ከማሳ ላይ እንደመጣ በጣም ፍሬሽ ነው። ዋጋውም ከገበያ ቅናሽ አለ። አሁን ድንች 14 ብር ነው የምገዛ፣ እዚህ 10 ብር ፍሬሹን። የአራት ብር ልዩነት። ሽንኩርት 25 ነው የምገዛ፣ እዚህ ጋር 19 ብር። ቲማቲምም 28 ነው የሚሉ ገበያ ላይ፣ እኔ ግን 20 ብር ገዛ። በጣም በተለይ ለመንግስት ሰራተኛ አንደኛ ጊዜሽን ይቆጥባል። ባገኘሽው ረፍት ሰዓትሽ ትገዣለሽ። ሁለተኛ የምትፈልጊውን ሁሉ ፍሬሽ እንደሆነ ነው የምታገኘው። ስለዚህ በጣም ጥሩ ነው በተለይ ለመንግስት ሰራተኞች። ይህን መሰሉ ግብይት ሰው ሰራሽ ዋጋ ንረትን ይቀርፋል ተብሎ ታምኑበታል።